ሰላም ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የ12ኛ ክፍል ፊዚክስ ቻፕተር 1 እንጀምራለን ማለት ነው ከኔ ጋር። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ ይሆናችሁ ላለሁ። አሁን ቀጥታ ወደ ቪዲዮአችን እንገባለን። ኮንተንትስ እንግዲህ የመጀመሪያ ቻፕተር ምን ነው? ኮንተንቱን ብቻ ነው ያስቀምጥላችሁ። በየቻፕተሩ ነው ኮንተንቱን ለማስቀመጥ ያሰብኩት። ስለዚህ በዚህ ቻፕተር የምናያቸው ዋና ዋና ኮንሰፕቶች አፕሊኬሽን ኦፍ ፊዚክስ ኢን አዘር ፊልድስ ይላል። የመጀመሪያው አፕሊኬሽን ኦፍ ፊዚክስ ኢን አዘር ፊልድስ፣ ያ ማለት ምን ማለት ነው? ከኬሚስትሪ ጋር፣ ከባዮሎጂ ጋር፣ ከኢንጂነሪንግ ዲፓርትመንቶች ጋር፣ ከሌላም የሶሻል ትምህርቶች ጋር ፊዚክስን እንዴት ነው አንድ ላይ አድርገን ኢንተግሬትድ ወይም ደግሞ ኢንተርዲሲፕሊናሪሊ የምናጠነው የሚለውን እናያለን ማለት ፊዚክስ ኤንድ አዘር ሳይንስስ፣ እሱ 1.1 ላይ እናያለን። ፊዚክስ ኤንድ ኢንጂነሪንግ፣ ሜዲካል ፊዚክስ፣ ፊዚክስ ኤንድ ዲፌንስ ቴክኖሎጂ፣ ከዛ ፊዚክስ ኢን ኮሚኒኬሽን ብለን ይህን ቻፕተር እንጨርሳለን ማለት ነው። 20 ፔጅ ነው። ቢያንስ እኔ ከቻልኩ በሶስት ቪዲዮ፣ ካልተቻለ ደግሞ የሚረዝምብን ከሆነ በአራት አድርጌ አጠር አጠር አድርጌ ለማስረዳት ሞክራለሁ ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው ማየት ይሆናል ማለት ነው። በጣም አሪፍ። ስለዚህ ዩኒት ዋን አፕሊኬሽን ኦፍ ፊዚክስ ኢን አዘር ፊልድስ ይላል። አሁን ፊዚክስ ከሌሎች ትምህርቶች ጋር አብሮ ሲጠና ያለው ጠቀሜታ ምን ይመስላል ይላል። ስለዚህ ፊዚክስ፣ ቴክኖሎጂ ኤንድ ኢንጂነሪንግ የሚለውን በዚህ ቻፕተር አንድ ላይ አድርገን እናያለን ማለት ነው። እሺ ከኢንትሮዳክሽኑ ስንጀምር፣ ይቅርታ እዚህ ጋር እንዳይተግነን ወደዚህ ማምጣት እችላለሁ። ስለዚህ ከኢንትሮዳክሽኑ ስንጀምር ምን ይላል? ኢንትሮዳክሽን፣ ሳይንስ ኢዝ ኮሌክሽን ኦፍ ዲፈረንት ሳይንቲፊክ ፊልድስ ኦር ዲሲፕሊንስ። ይህን ሁላችንን የምናውቀው ይመስለኛል። ሳይንስ ማለት ምን ማለት ነው? ሳይንስ ማለት እንግዲህ በታች ክላስ ትምህርታችን ሳይንስ ኢዝ ኤ ኮሌክሽን ኦፍ ዲፈረንት ሳይንቲፊክ ፊልድስ ኦር ዲሲፕሊንስ። አሁን ሳይንስ የምንለው ነገር ምንድን ነው? የተለያዩ ሳይንቲፊክ ፊልዶች እንደ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ማቴማቲክስ፣ ሌሎችም ትምህርቶች ልትወስዱ ትችላላችሁ። እነሱ በአንድ ላይ ሆነው በአንድ ላይ ሲጠኑ የሚያመጡት ኢንተግሬትድ ሆነው ሲጠኑ የምናገኘው ሳይንስ ይባላል ነው። ዲሲፕሊንስ ኤንድ ኦልሶ ኢት ኢዝ ዘ ዩኒየን ኦፍ ዚስ ፊልድስ። የስ ሳይንስ ማለት ምን ማለት ነው? ዘ ዩኒየን ኦፍ ዚስ ፊልድስ ዛት ሄልፕስ አስ ቱ አንደርስታንድ ዘ ወርልድ ኢን ዊች ዊ ሊቭ። አሁን ሳይንስ ማለት ሲጀመር ሳይንስ ብለን ስናጠና ሀሳቡ ራሱ በጣም ይሰፋል፣ ኮንሰፕቱ ማለት ነው። ግን ከፋፍለን ኬሚስትሪ፣ ባዮሎጂ ልክ ናቹራል ሳይንስስ ብላችሁ እንደ 11ኛ ክፍል እንደመረጣችሁት ማለት ነው ወደ 11 ስትገቡ። ስለዚህ ይሄ አሁን ሆን ብሎ ተብሎ ነው የተደረገው፣ ለምን ለማጥናት እንዲመች ተደርጎ ማለት ነው እንጂ ሳይንስ ብቻውን ሲጠና በጣም ኮምፕሊኬትድ ይሆንና አሰልችም ይሆናል ማለት ነው። እሺ ኦልዞ ዜር አር ማኒ ሳይንቲፊክ ዲሲፕሊንስ ዊዝ ኤ ስፔሻል ካራክተር ኤንድ ሂስትሪ ኦፍ ዜር ኦን ኢች ዲሲፕሊን ኢዝ ዲፔንደንት ኦን ኤንድ ሬንፎርስስ ዘ አዘር ዲሲፕሊንስ። ይሄ የምናውቀው ነው። ሳይንቲፊክ ዲሲፕሊንስ ዱ ኖት ሃቭ ፊክስድ ቦርደርስ። የስ አሁን ሳይንቲፊክ ዲሲፕሊን የምንላቸው ፊክስድ የሆነ ቦርደር ወይም ስናጠና እዚህ ላይ ነው የሚቆሙት ወይም ይሄ ብቻ ነው ያላቸው ሀሳብ የሚለውን ብለን ማቆም አንችልም። ያ ማለት በጣም ሰፊ ነው፣ ጥልቅ ነው፣ ዲቴይል ነው ማለት ነው። ይህ ዲሲፕሊን በነፊት ፍሮም አድቫንስስ ኢን አዘር ኤሪያስ ኦፍ ሳይንስ። እያንዳንዱ ዲሲፕሊን ለሌሎች ሳይንሶች ራሱ ምን ይላል ይጠቅማል ማለት ነው። ያ ማለት ማለት ነው ፊዚክስን ስናጠና የምንከተለው መርህ ኬሚስትሪ ላይም ይጠቅመናል፣ ባዮሎጂ ላይም ይጠቅመናል፣ ማቴማቲክስ ላይም ይጠቅመናል፣ ሌሎች የትምህርት ስነ ስርዓቶች ላይም ይጠቅመናል ማለት ነው። ያ ማለት ሜቶዶሎጂ ኦፍ ስተዲንግ ማለት ነው። ኢች ዲሲፕሊን ቤነፊትስ ፍሮም አድቫንስስ ኢን አዘር ኤሪያስ ኦፍ ሳይንስ። የስ ደገምኩት። አንደርስታንዲንግ ዘ ኮንትሪቢዩሽን ዛት ኤ ሳይንቲፊክ ዲሲፕሊንስ ካን ሜክ ቱ አዘርስ ኢዝ ኢምፖርታንት ፎር ዘ ኮላቦሬቲቭ ዲቨሎፕመንትስ ኦል ሳይንቲፊክ ዲሲፕሊንስ ኤንድ አዘር ኮንትሪቢዩሽን ቱ ሶሳይቲ ኤንድ ዘ ኢንቫይሮንመንት ይላል። ይሄ እዚህ ጋም ልክ ነው። እሺ ይሄ ኢንትሮዳክሽን ፓርቱ ነው። ወደ ሁለተኛው ፓርት ስንሄድ ይቅርታ አት ዘ ኤንድ ኦፍ ዚስ ዩኒት ዩ ዊል ቢ ኤብል ቱ ይላል። አሁን ይህንን ዩኒት አጥንተን ከጨረስን በኋላ እናንተም እኔም አንደርስታንድ የምናደርገው ነገር አንደኛው ምን ይላል? አት ዘ ኤንድ ኦፍ ዚስ ዩኒት ዩ ዊል ቢ ኤብል ቱ የመጀመሪያው ኮምፕሬንድ ዘ ኮንትሪቢሽን ኦፍ ፊዚክስ ቱ ዘ ቤተርመንት ኦፍ ሶሳይቲ። አሁን ፊዚክስን ስናጠና ማህበረሰቡ ላይ ያለው በማህበረሰቡ ውስጥ ያለው ጥቅም ምንድን ነው? ፊዚክስን ማጥናት ለእኛ ምን ይጠቅማል የሚለውን ነው የምናጠና ማለት ነው። የምናውቀው መቼ ቻፕተሩን ስንጨርስ አንደርስታንድ ዘ ሪሌሽንሽፕ ኦፍ ፊዚክስ ቱ
አዘር ሳይንስስ ቀደም እንዳልኳችሁ ፊዚክስ ከኬሚስትሪ ባዮሎጂ ኢንጂነሪንግ ሜዲሲን ሌሎችም የትምህርት ዘርፎች ጂኦሎጂ ሊሆን ይችላል ስታቲክስ ከነሱ ትምህርቶች ጋር አብረን ስናጠና የሚሰጠው ጥቅም ምንድነው የሚለውን ምን ያለ ማለት ሪኮግናይዝ ኤንድ አፕሪሺየት ዘ ፕሌስ ኦፍ ፊዚክስ ኢን አድቫንስመንት ኦፍ ቴክኖሎጂ እንደገና ደግሞ ፊዚክስ በቴክኖሎጂው ዘርፍ ላይ ያለውን አስተዋጽኦ እናደንቃለን እንደገና ጭራሽ እየተገረምን ሊሆን ይችላል ምናጠናው ማለት ነው በጣም ደስ ይላል የምናጠናው የትምህርት አይነት ስለሆነ ማለት ነው ፊዚክስ ታቆታላችሁ አፕሪሺየት ዘ ኮንትሪቢዩሽን ኦፍ ቴክኖሎጂ ቱ ዘ አድቫንስመንት ኦፍ ፊዚክስ and advocate physics as an important field of study to understand societal issues and challenges ይላል እንግዲህ ወደ ውስጥ እየገባን ስለነ ነው በደንብ እኔ ጋር እያየምነት እሺ physics and other sciences ይላል እንግዲህ 1.1 physics and other sciences ይቀርታ physics and other sciences እሺ physics is the most essential field of science and it has a strong influences on most scientific developments ይላል አሁን physics ስንል ከሳይንስ የትምህርት ዘርፎች በጣም አስፈላጊውና መጠናት ያለበት የትምህርት ዘርፍ ነው የመጀመሪያው why because physics studies the nature of science ስለሆነ ማለት ወይም ደግሞ ተፈጥሮን ነው የምናጠናው it studies about the universe that means four planets satellites ስለሆነ የምናጠናው በጣም አስፈላጊ የሆነ የትምህርት ዘርፍ it has a strong influence on what most scientific developments አሁን የተለያዩ የሳይንስ ግኝቶች ወይም የበለጸጉ የመጡ መታወቃቸው ትልልቅ የሳይንስ ግኝቶች አሉ። ስለዚህ ከነሱ ላይ የማን እጅ አለበት ማለት ነው የፊዚክስ አሻራ አርፎበታል ማለት ነው። ባጭሩ ፊዚስቶች የራሳቸውን አስተዋጽኦ አበርክተዋል ነው። We can define different concepts of physics in many of the modern sciences ይላል። ስለዚህ እንዲያላችሁ ታጠምታላችሁ ማለት ነው። በጣም ቀላል ነው። እሺ እንቀጥላለን። Physics and chemistry ይላል። Physics and chemistry በጣም አሪፍ physics and chemistry physics and on እንግዲህ ምንድን ልናረግ ነው how study physics with chemistry physics እና chemistry እንዴት ነው አንድ ላይ አርገን ምናጠናቸው ያ ማለት ፊዚስቶች እና ኬሚስቶች በአንድ ላይ ሆነው ወይም ኮላቦሬት አድርገው ቲም ወይም ቲም መስርተው እንዴት ነው ሊያጠኑ የሚችሉት የሚለውን እና ያለ ማለት physics and chemistry may overlap when the system on physics እና chemistry ምን ያደርጋሉ አንድ ላይ የሆነ ግንኙነት ወይም መስተጋብር ይፈጥራሉ ነው መቼ ነው እሱ when the system under study involves matter composed of electrons and nuclei ይላል አዎ የመጀመሪያው physics እና chemistry በአንድ ላይ ሆነው ሊጠኑ የሚችሉበት ምክንያት ይሄ atomic physics በመናጠናበት ሰዓት ይሄ modern physics ላይ የተማራ ኦኬ ጋር እናንተ ገና አልተማራችሁ መሰለኝ ለካ በድሮ መጻፍ የመጨረሻው ቻፕተር physics ላይ ያለው modern physics ምን እና እሱ ጋር ያው physics እና chemistry ባንድም በሌላ ምክንያት ኢንተግሬትድ መሆናቸው አይቀርም ማለት ስለዚህ ማተር ኮምፖዝድ ኦፍ ኤሌክትሮንስ ኤንድ ኒውክሊ አሁን ፊዚክስ እንግዲህ ኬሚስትሪ ስለ ኤሌክትሮንና ኒውክሊዮን አሰራር ስለ ፕሮቶን እንዴት እንደተሰሩ ካራክተሪስቲክሳቸው ባህሪያቸው ምናምን ሲያጠና አቶሚክ ፊዚክስ ላይ ስለዚህ ማን አለ ማለት ነው ኬሚስትሪ አለ አብሮ አለ ማለት ነው ፊዚክስም ባንድ ላይ ሆኖ ይጠናሉ ነው ስለዚህ ፋንዳመንታል ሎውስ ዛት ገበርን ዘ ቢሄቪየር ኦፍ ማተር ለምሳሌ አሁን ፋንዳመንታል ሎውስ ዛት ገበርን ዘ ቢሄቪየር ኦፍ ማተር አፕላይ ቱ ቦዝ ኬሚስትሪ ኤንድ ፊዚክስ አሁን ፋንዳመንታል ሎውስ ምን እንላቸው ዛት ገበርን ዘ ቢሄቪየር ኦፍ ማተር አፕላይ ቱ ቦዝ ኬሚስትሪ ኤንድ ፊዚክስ ለምሳሌ ዘ ሎው ኦፍ ኮንዘርቬሽን ኦፍ ማተር ዘ ሎው ኦፍ ኮንዘርቬሽን ኦፍ ማስ ማተር ኢዝ ሜድ አፕ ኦፍ አተምስ ያለን አሁን በጣም ብዙ ኮንሰፕቶችን እናነሳቸው አሉ ወደሱ ብዙም ዲቴል አንገባም ግን ሁለቱ ባንድ ላይ ሆኖ ኢንተግሬትድ አድርገው ምን ይላሉ ሁለቱ ባንድ ፊዚክስ እና ኬሚስትሪ ባንድ ላይ ሲሆኑ በጣም አሪፍ የሆነ የሳይንስ ግኝት ይዘው ይመጣሉ ማለት ነው እሺ ሌላው both physics and chemistry are concerned with matter and it is interaction with energy አሁን ፊዚክስም ኬሚስትሪም ስለምን ያጠናሉ ስለ መጠነቁስ ያጠናሉ ከዛ ስለ መጠነቁስ ሲያጠኑ እንደገና መጠነቁስስ እንዴት ነው ከኤነርጂ ጋር ኢንተግሬትድ ወይም ሪሌትድ ሊሆን የሚችለው የሚለውን ምን ይላሉ ያጠናሉ ማለት ነው ያ ማለት ኢነርጂ which is equal to mc square ነው ስለዚህ ማንኛውም ማስ ያለው ነገር ምን አለው መጠነቁስ አለው ስለዚህ ይቅርታ እሺ both physics and chemistry concerned with matter and its interaction with energy አዎ ስለዚህ ለምሳሌ
ኢነርጂ ማለት ሁላችንም እንደምናውቀው E which is equal to m c square ተብሎ የተጠናበት ምክንያት አሁን አልበርት አንስታይን ይሄንን ሲያጠና ማንና ማንን ነው ሪሌት ያደረገው? ኢነርጂንና ማተርን። ይሄው ኢነርጂ which is equal to m c square. That means energy and matter are directly related. ስለዚህ ምንድናቸው? ይሄ ፕሮፖርሽን ናቸው ማለት ነው። ያ ፕሮፖርሽናሊቲ ኮንስታንታቸውን ሲ ስኩዌርን አድርገን ብንወስደው ስለዚህ ይሄንን በደንብ ዲቴል ገብተው ማንና ማን ያጠኑታል? ፊዚስቶችና ኬሚስቶች። እሺ ዘ ቲዮሪ ኤንድ ቫሪየስ ሩልስ አባውት አተምስ which are important in chemistry are ultimately explained in the principle by atomic and subatomic particle physics. አሁን ምን ስለምን ስናጠና ዘ ቲዮሪ and various rules about atoms which are important in chemistry are ultimately explained in principles by atomic and what subatomic particle physics. አሁን modern physics ላይ ስትገቡ እነዚህ ኮንሰፕቶች በጣም በሰፊው ነው የተቀመጡትና ስለዚህ መጀመሪያ ላይ chemistry ላይ ምን አለ? The theory of atoms and various rules of atoms chemistry ላይ ታጠናላችሁ። ከዛ እነዚህን ደግሞ ማቴማቲካሊ ፕሩፍ ለማድረግ ደግሞ ምን ያስፈልጋል ማለት ነው? ዘ ፕሪንሲፕል ኦፍ ፊዚክስ ያስፈልጋል ማለት ነው። እሺ ኬሚስትሪ ኤንድ ፊዚክስ ሶሪ ኬሚስትስ ሚንስ ዋት ኬሚስትስ አር ኤ ፐርሰን ሁ ስተዲ ኬሚስትሪ ማለት ነው። አሁን ምንድናቸው ኬሚስት ምንላቸው? ኬሚስቶች ስንል የሆኑ ሰዎች ናቸው፣ ሴትም ወንድም ሊሆን ይችላል። ስለዚህ ምንድናቸው ኬሚስትሪን የሚያጠኑ ግለሰቦች ማለት ነው ባጭሩ። physicists use similar methods to study what the interaction of large numbers of particles which are complicated in interaction beyond the capacity of any computer and the capacity of the human mind. አዎ አንዳንዴ የሚገራርሙ ኮንሰፕቶች አሉና በዚህ ጋውን ይያለን ያለው ምንድነው? ኬሚስቶችና physicists ምን ተመሳሳይ የሳይንስ አጠናንን ወይም መርህን ተጠቅመው similar methods to study ይላል። the interaction of large numbers of what particles are በጣም ቁጥራቸው huge የሆነ ወይም ደግሞ ይሄ ቁጥሩ በጣም ለመጥራት ራሱ አታካች የሆነ complicated የሆነ ኮንሰፕትን ምን ይላሉ ያጠናሉ። ይሄም ያጠናሉ ሲባል አንደኛው አሁን በኮምፒውተር ከማስላትም በላይ ሊሆን ይችላል ከሰው አይምሮም በላይ የሆኑ ኮንሰፕቶችን ይዘው ይመጣሉ ማለት ነው። ይሄ ግን ብዙ ሪሰርች ይጠይቃል፣ ብዙ ማጥናት ይጠይቃል። ረጅም ጊዜ ከኬሚስትሪ ወይም ፊዚክስ ላይ በቃ ዲታክትድ መሆንን ወይም ደግሞ ኮንሲስተንሲሊ መስራትን ይጠይቃል ማለት ነው። እሺ ፊዚክስ ኤንድ ኬሚስትሪ እዚህ ጋር ደግሞ ፊዚክስ ኤንድ ኬሚስትሪ ሚለውን እና ያለ ማለት ፊዚክስ ኤንድ ኬሚስትሪ። እሺ ያው የቀድሞ ጋር እየቀጠለ ነው። ዘ ቲዮሪ ኤንድ ቫሪየስ ሩልስ አባውት አተምስ which are important in chemistry are ultimately explained in principles by atomic and subatomic particle physics. ይሄን አይተነዋል እንግዲህ ግራፊካሊ እንደዚህ ማየት እንችላለን። በስተት ነው የደገምኩት መሰለ ኮንሰፕቱ። እሺ ወደ ሌላው ፓርት እንሄዳለን። እሺ ከዚህ ደግሞ ዘ ፊዚክስ ኦፍ አተምስ ኤንድ ሳባቶሚክ ፓርቲክልስ ኢዝ ክሪቲካሊ ኢምፖርታንት ፎር አንደርስታንዲንግ ሃው ኢንዲቪጁዋል አተምስ አር ጆይንድ ባይ ኮቫላንት ቦንድስ ቱ ፎርም ሞለኪውልስ ይላል። አሁን እዚህ ጋር ዘ ፊዚክስ ኦፍ አተምስ ኤንድ ሳባቶሚክ ፓርቲክልስ ኢዝ ክሪቲካሊ ኢምፖርታንት ፎር አንደርስታንዲንግ ሃው ኢንዲቪጁዋል አተምስ አር ጆይንድ። አሁን እያንዳንዱ አተም እነዚህ በጣም ስሞል ፓርቲክልስ ምንላቸው ትንንሽ ዛ አካላት ምን ያደርጋሉ? ጆይን ያደርጋሉ። ለምሳሌ እሱም ምንድነው የጆይን ሲያደርጉ ምን ይፈጥራሉ? ኮቫላንት ቦንድ ይፈጥራሉ። ስለዚህ ይሄንን ፎርሙላ ራሱ በምን ማጥናት ይቻላል ማለት ነው? በፊዚክስ ማጥናት ይቻላል። ይሄ 9ኛ ክፍልና 11ኛ ክፍል ኬሚስትሪ ላይ ስለ ኮቫላንት ቦንድ ስለ አቶሚክ ቲዮሪ ተምራችኋል። እዚህ ጋር እንደ ኢንትሮዳክሽን ነው የምትወስዱ። ዘ ፊዚክስ ኦፍ አተምስ ኤንድ ሳባቶሚክ ፓርቲክልስ ካን ኦልሶ ፕሮቫይድድ quantitative insights into ionic and covalent bonding processes by explicitly showing showing which molecules are energetically favorable to which others and the magnitudes of the energies involved in it. ይህ ሁሉ chemistry እና physics integratedly የሚያጠኑት concept ነው ማለት ነው። በጣም አሪፍ። እሺ እንቀጥላለን። The physics of energy related to heat tells chemists whether
A particular reaction is energetically possible in the direction in which it is written. It gives the composition of the reaction system at equilibrium. እንግዲህ the physics of energy related to heat. አሁን heat and thermodynamics ተማሩ ነው ይሄን መታቁት። እንግዲህ በድሮ መጻፍ 12ኛ ክፍል heat and thermodynamics ብሎ ነበር የሚጀምር። ያሁኑ ደግሞ እንግዲህ applications of physics with other sciences or related fields ብሎ ነው የሚጀምረውና ብቻ ያው በፊት የተማራችሁትም እናምን ስለ heat and thermodynamics ማስተዋወስ ነው የተወሰነ ነገር። heat and thermodynamics ሳይሆን heat and temperature ብላችሁ 9ኛ ክፍል የተወሰነ ተምራችኋል። ከዛ 11ኛ ክፍል ትንሽ ያለ ይመስለኛል። ከ12ኛ ክፍል ግን በጣም ሰፊ ነበር። በድሮ መጻፍ ወደ 90 ፔጅ ነበር። አሁን ግን heat and thermodynamics ቻፕተሩን ሽፍት አድርገውታል። the physics of energy related to heat tells chemists whether a particular reaction is energetically possible in the direction in which it is written and it gives the composition of the reaction system at equilibrium. ይሄ የምታውቁት ነው። አሁን የሆነ ነገር ላይ ሙቀት ሰጠነው፣ ከዛ ሙቀት ከሰጠነው በኋላ ምን ያደርጋል? ሞለኪውሎቹ እነዚህ ምን ሞለኪውሎቹ መንቀሳቀስ ይሞክራሉ ማለት ነው። ከዛ እርስ በርሳቸው ምን ያደርጋሉ? ሪአክሽን ይፈጥራሉ። አጠግብሮት ማለት ነው። ሪአክሽን ሚንስ አጠግብሮት ይፈጥራሉ ማለት ነው። ከዛ አጠግብሮት ከፈጠሩ በኋላ ምን ያደርጋሉ? ዘይ ሺፍትስ ዘ ዳይሬክሽን ኢን ዊች ኢት ኢዝ ሪተን ኤንድ ኢት ጊቭስ ዘ ኮምፖዚሽን ኦፍ ዘ ሪአክሽን ሲስተም አት ኢኩሊብሪየም ይሆናል ማለት ነው። እሺ ዘ ፊዚክስ ኦፍ ሂት ኢነርጂ ፕሮቫይድስ ኤ ብሪጅ ቢትዊን አሁን እዚህ ጋር በደንብ እያያችሁ ዘ ፊዚክስ ኦፍ አት ሂት ኢነርጂ ፕሮቫይድስ ኤ ብሪጅ ቢትዊን ዘ ማክሮስኮፒክ ፓርቲ ፕሮፐርቲስ ኦፍ ኤ ሳባቶሚክ ሶሪ ኤ ሳብስታንስ ኤንድ ዘ ኢንዲቪጁዋል ፕሮፐርቲስ ኦፍ ኢትስ ኮንሲስተንት ሞለኪውልስ ኤንድ አተምስ አሁን ስለ አሁን ሂት ኢነርጂ ስናጠና ማክሮስኮፒክ ሌቭል እና ማይክሮስኮፒክ ሌቭል ምናጠናቸው ብለን በሁለት ከፍለን ምናጠናቸው ኮንሰፕቶች አሉ። አሁን ማክሮስኮፒክ ኮንሰፕት ሲነል ባይነ የምናየው ዲታይ የሚችል ነገር ማለት ነው፣ እንቀሳቀስ ምናምን ምናየው። ማይክሮስኮፒክ ሌቭል ከሆነ ግን ባይናችን የማናያቸው ጥቃቅን ነገሮች ሊሆኑ ይችላሉ ማለት ነው። ኢንዲቪጁዋል ፕሮፐርቲስ ኦፍ ኢትስ ኮንሲስተንት ሞለኪውልስ ኤንድ አተምስ ስለ ሞለኪውልስ ኤንድ አተምስ ስናጠና እነዚህ ማይክሮስኮፒክ ሌቭሉን ነው ምናጠናው ማለት ነው። ስለዚህ the physics of heat energy provides the bridge between what the microscopic properties of substances and the individual properties of its consistent molecules and atoms ይላል። አሁን እንደዚህ እንደምታዩት ሞለኪውሎቹ heat ስንሰጣቸው heat energy ሲያገኙ የግለት ጉልበት ሲያገኙ ማለት ነው ባጭሩ ምን ያደርጋሉ? መንቀሳቀስ ይጀምራሉ ማለት ነው። በጣም አሪፍ። እሺ spectroscopy spectroscopy እንግዲህ chemistry እና physics ነው እስቲ ነው ያያየን ያለን ኮንሰፕቱን እንዴት interrelated እንደሚሆኑ ማለት ነው። እና የሆነ ደስ ብሏችሁ ነው ማጥናት ያለባችሁ እንደዚህ አይነት ኮንሰፕቶችን ማለት ነው። ምክንያቱም በተፈጥሮ ላይ ያሉ እናንተና እኔ ማናቃቸውን ኮንሰፕቶች ነው የአንደርስታንድ እያደረጋችሁ የምትሄዱት። ይሄ መግቢያ ነው። ወደ chapter 1 2 3 እያላችሁ ስትገቡ የ11 የ10 የ9 የphysics ኮንሰፕቶች በደንብ እየጨመራችሁ ስትሄዱ ትልቅ እውቀት ይኖራቸዋል ማለት ነው። ስለዚህ ስፔክትሮስኮፒ ስንል ደግሞ ስፔክትሮስኮፒ ኢዝ ዘ ስተዲ ኦፍ ዘ ኢንተራክሽን ቢትዊን ዋት ማተር ኤንድ ኤሌክትሮማግኔቲክ ራዲሽን። አሁን ዋት ዳዝ ኢት ሚን ስፔክትሮስኮፒ? መጀመሪያ ከዲፊኒሽን ተነሳላችሁ ምን ማለት ነው። ስፔክትሮስኮፒ ኢዝ ዘ ስተዲ ኦፍ ኢንተራክሽን ቢትዊን ማተር ኤንድ ኤሌክትሮማግኔቲክ ራዲሽን አስ ኤ ፋንክሽን ኦፍ ዘ ዌቭሌንግዝ ኦር ዘ ፍሪኩዌንሲ ኦፍ ዘ ራዲሽን ይላል። አሁን ዲፋይን አደረኩት ማለት ነው። ማን ዋት ዳዝ ኢት ሚን ስፔክትሮስኮፒ ወይም ሃው ቱ ዲፋይን ስፔክትሮስኮፒ? ዋት ዘ ኮንሰፕት ኦፍ ስፔክትሮስኮፒ ተብላችሁ ብትጠየቁ ጀነራል ዲፊኒሽኑ ነው የምትናገሩት ማለት ነው። ስፔክትሮስኮፒ ኢዝ ዘ ስተዲ ኦፍ ዘ ኢንተራክሽን ቢትዊን ማተር አሁን በመጠነቁስ መካከል ያለውን መስተጋብር ወይም ግንኙነት ከምን ጋር አገናኝቶ ኤሌክትሮማግኔቲክ ራዲሽን አስ ኤ ፋንክሽን ኦፍ the wavelengths one as a function of the wavelengths or the frequency of the radiation. አሁን electromagnetic radiation ስናይ as a function of what wavelengths and frequency of radiation ይሄኛውን ከማን ጋር ያገናኘዋል? ከማተር ጋር መጠነቁስ ከምንለው ጋር አገናኝቶ የሚያጠና የሳይንስ ክፍል ምን ይባላል ከተባለ spectroscopy እንላለን ማለት ነው። እሺ spectroscopy is a fundamental examining tool
Yes, spectroscopy ማለት ምን ማለት ነው? A fundamental examining tool in many fields including physics and chemistry. Most of the time modern physics ላይ ስትሄዱ spectroscopy በሰፊው ይጠናል፣ ግን ይሄ pure ሳይንሶች ላይ ግን chemistry ላይ ነው በጣም በሰፊው ምናየው ማለት ነው። እና ሜርኩሪ የተለያዩ ግኝታቸውን ያስቀመጡት የኖቤል ሽልማቱ ሊያገኙበት ኮንሰፕት ነው ማለት spectroscopy ማለት ነው። እሺ most of what we know about the structure of atoms and molecules comes from spectroscopic study. አሁን አብዛኞቹ እኛ እንደምናውቀው ነው የሚለን እዚህ ጋር most of what we know about the structure of atoms. አሁን ስለ structure of atoms ብዙ ካጠናን የተወሰነ ካጠናን በኋላ በተወሰነ መጠን ቢሆን ኮንሰፕት አለ። and molecules comes from what the spectroscopic study. አሁን በስፔክትሮስኮፒ ሲጠኑ ነው ምን እናምን the structure of atoms እና molecules በደም structureቸው ግልጽ ሆኖ የታየው ኬሚስቶች ወይም ፊዚስቶች የምን ኮንሰፕት ከገባቸው በኋላ ነው የስፔክትሮስኮፒ ኮንሰፕት ከገባቸው በኋላ ነው ማለት ነው። አሁን which one of the following is true ወይም ደግሞ which one of the following is false about spectroscopy ታብላችሁ ኢንተራንስ ጥያቄ ላይ ብትፈተኑ ኮንሰፕት መርሳት በቃ ዲፊኒሽኑ መርሳት የለባችሁም ነው። The spectroscopic techniques are developed by the collaborative work of physicists and chemists. Yes, the spectroscopic techniques are developed by what? አንደኛው collaborative work means by the team work እንደማለት ነው። ወይም ኬሚስቶች እና ፊዚስቶች ተባብረው ሲሰሩ እንግዲህ አስበውበት አይደለም። አንዳንዴ ታስበውበትም ይሰራል፣ ግን spectroscopic technique-ን ያገኙት ግን ምን ሲያደርጉ ነው? ኬሚስቶች እና ፊዚስቶች ባንድ ላይ ሆነው የግሩፕ ስራ ቲም ወርክ ሲሰሩ ነው ማለት ነው። እንግዲህ ላብ ላይ ሊሆን ይችላል፣ የተለያየ ፊልድ ወጣው ሊሆን ይችላል፣ ብቻ የተለያየ ቦታ ላይ በተለያየ ሚንስ ወጣው ሲሰሩ ስፔክትሮስኮፒ ቴክኒኩን ምን አደረጉ? ዲቨሎፕ አደረጉ። ያን ዲቨሎፕ ማድረጋቸው ደግሞ ለምን ጠቀመን ካላችሁ የዘ ስትራክቸር ኦፍ አተም ሴንድ ሞለኪውልስን ለማወቅ ጠቅሞናል ነው። እሺ ስፔክትሮስኮፒ ማለት እንግዲህ እንደምታዩት እንደዚህ አይነት ሻዶ ያለው ኮንሰፕት ነው። እሱን እናንተ ስታነቡ ማየት ትችላላችሁ ማለት ነው። እሺ ኮንቲኒው። አሁን ምን ቀጥላ ኢን ጀነራል እንዳጠቃላይ ዘ ስተዲ ኦፍ ማተር ኤንድ ኤሌክትሪሲቲ ኢን ፊዚክስ ኢዝ ፋንዳመንታል ቱዋርድስ ዘ አንደርስታንዲንግ ኦፍ ኮንሰፕትስ ኢን ኬሚስትሪ ይላል። እንግዲህ ጠቅለል ስናደርገው አሁን የሁለቱን ኮንሰፕት ልንጨርስ ነው። ማንናምን ፊዚክስ ኤንድ ኬሚስትሪ የሚለው ማለት ነው። ዘ ስተዲ ኦፍ ማተር ኤንድ ኤሌክትሪሲቲ ኢን ፊዚክስ ኢዝ ዘ ፋንዳመንታል ቱዋርድስ ዋት አንደርስታንዲንግ ኦፍ ዘ ኮንሰፕትስ ኢን ኬሚስትሪ። አንደኛው ሳቻስ ዘ አቶሚክ ስትራክቸር። አቶሚክ ስትራክቸርን ለመረዳት ፊዚክስ እና ኬሚስትሪን በአንድ ላይ ማወቅ ያስፈልገናል ማለት ነው። እሺ ሞለኪላር ስትራክቸርን ለመረዳት ኢን ኦርደር ቱ አንደርስታንድ ዘ አቶሚክ ስትራክቸር ሞለኪላር ስትራክቸር ኤክስሬስ ዲፍራክሽንስ። አሁን ኤክስሬ ማለት ራጅ እያለን በየሆስፒታሉ በየክሊኒክ ሂደን እንግዲህ ታመንም ሊሆን ይችላል፣ አሞን ምናልባት ሌሎች ሰዎች ታመው ምናምን ለማሳከም ሂደንም ሊሆን ይችላል። ኤክስሬ ራጅ ሲነሱ አይተን ከሆን እሱ ኮንሰፕት አንደርሳ የምናደርገው በምንድን ነው? በፊዚክስ እና በኬሚስትሪ ኮንሰፕት ነው ማለት ነው። እንግዲህ ራዲዮሎጂ የሚያጠኑ ልጆች ወይም ሜዲሲን የሚማሩ ፋርማሲ የሚማሩ ሌላም የጤናው ዘርፍ ላይ የሚማሩ ልጆች ኤክስሬ ሀው ኤክስሬ ወርክስ ኤንድ ዋት ኢዝ ዘ ሜን ፋንክሽን ኦፍ ኤክስሬ የሚለውን ወይም የራጅ የምንለውን ኮንሰፕት ማለት ነው። እሱን የሚያውቁት በምንድን ነው? ያው በመማር ነው ማለት ነው። ግን ሲማሩ ግን ከየት የተወሰደ ነው ማለት ነው? ከኬሚስትሪ እና ከፊዚክስ ኮንሰፕት የተወሰደ ነው ማለት ነው። እሺ ራዲዮ አክቲቪቲ፣ ራዲዮ አክቲቭ ዲኬ። ይሄ ሞደርን ፊዚክስ ላይ በድሮ የመጨረሻው ቻፕተር የተለየ ይመስለኛል ነበረ። ራዲዮ አክቲቪቲ ፔሪዲክ ፕሮፐርቲስ ኦፍ ኢለመንትስ ኤንድ ዘ ኔቸር ኦፍ ቫላንሲ ሚላል። ፔሪዲክ ፕሮፐርቲስ ኦፍ ኢለመንትስ ኤንድ ዘ ኔቸር ኦፍ ቫላንሲ። ይህኛውን ከሰባተኛ ክፍል የጀመራችሁ ዲቨሎፕ እያደረጋችሁት የመጣችሁ ኮንሰፕት ነው፣ ለእናንተ ቀረ ነው። ዘ ፔሪዲክ ፕሮፐርቲስ ኦፍ ኢለመንትስ ኤንድ ዘ ኔቸር ኦፍ ቫላንሲ። አሁን ስለ ፔሪዲክ ቴብልን ማወቅ ለምን ያስፈልጋል? ሲጀመር መጀመሪያ ፔሪዲክ ቴብል እንደዚህ አድርገው ቢውልድ አድርገው ያስቀመጡልን እነማን ናቸው ካለን ኬሚስት ሴል ፊዚስትስ ናቸው። ከዛ ዘ ኔቸር ኦፍ ቫላንሲ። አሁን ዘ ኔቸር ኦፍ ቫላንሲ ማወቅ ይሄ አጸግብሮት የምንለው ነዋ። ዘ ኔቸር ኦፍ ቫላንሲ ስንል አንዳንድ የኬሚስትሪ ኮንሰፕቶች በአማርኛ ትክክለኛውን ትርጉም ላታገኙበት ትችላላችሁ። ዘ ኔቸር ኦፍ ቫላንሲ ኤን ኬሚካል ቦንድስ ኢን ሞለኪውልስ ኤን ክሪስታል ስትራክቸር ኦፍ ዘ ሶሊድስ ኤን አዘርስ። ይህም ሁሉም ለማወቅ ግዴታ የማንም ማወቅ ያስፈልጋል። ዊ ናው ኦር ዊ አንደርስታንድ ዘ ኮንሰፕትስ ኢን ኬሚስትሪ፣ በኬሚስትሪ ላይ ያሉ ኮንሰፕቶችን
ያስፈልጋል ማለት ነው። This shows that the chemistry is rooted in atomic and molecular physics. እሺ physics and biology ከዛ አሁን ደግሞ physics and biology physicsንስ እንዴት ነው ከባዮሎጂ ጋር አደርገን ልናጠናው የምንችለው ነው ወይም ደግሞ ፊዚስቶችና ባዮሎጂስቶች እንዴት ነው ባንድ ላይ ሆኖ አሴ ቲም ኦር አሴ ኮላቦሬቲቭ ወርክ ሊሰሩ የሚችሉት ነው። እሺ to understand how life works on አንዳንዴ በጣም የሚገራርም ኮንሰፕት ይነሳል። አሁን to understand how the life works ለምሳሌ እናንተና ነው እንዴት ነው የምንኖረው ብለን ብዙም አሰበምና ቃይ መስለኝ ከተነሾች ከተወሰኑ ሰዎች በስተቀር ወይም ከተወሰናችሁ ልጆች በስተቀር ያው እንበላለን እንጠጣለን በቃ መኖር ነው። ግን ይሄን ደግሞ how life works ህይወት እንዴት ይሰራል አሁን የሰው ልጅ እንዴት ይኖራል እንስሳት ሌሎች መጽዋት እንዴት ይኖራሉ ሚሊዮን ኬሚስቶችና ፊዚስቶች ሶሪ ፊዚስትስ ኤንድ ባዮሎጂስትስ አር ስተዲንግ ሞር ማለት ነው። እዚህ ጋር በጣም በጥልቀት ያጠናሉ ነው it is essential to understand physics ስለዚህ የፊዚክስን ኮንሰፕት መረዳት ያስፈልጋል። እሺ physics can explain the human body like the mechanics of human motion አሁን የሰው ልጅ እንቅስቃሴ በምን ይጠና በፊዚክስ ይጠናል ማለት ነው። እሺ physics and explain sorry physics can explain what the human body like what the mechanics of motion and the energetics of metabolism አዎ ይሄ ኮንሰፕት ራሱ በፊዚክስ በደም ይጠናል ማለት ፕራክቲካሊ ነው ሲጀመር የሚጠናው እዚህ ጋር ቲዮሬቲካሊ ሳይሆን ማለት እሺ the fluid dynamics of blood flow through vessels አሁን ሰርኩላቶሪ ሲስተም በሰውነታችን ላይ እንዴት ይካሄዳል የሚለውንም ማን ያጠናል ፊዚክስ ያጠናል። እንግዲህ ፊዚክስ ያጠናል ስንል ለባዮሎጂስቶች ወይም ደግሞ ለሜዲካል ዶክተር ለምንላቸው ለፋርማሲስት ይሄ ሳይካትሪስት ሊሆን ይችላል ራዲዮሎጂስት ምንድነው የፊዚክስን ኮንሰፕት በተወሰነ መጠን ያቃሉ ማለት ነው ወይም ፊዚክስን ማወቃቸው ይጠቅማቸዋል ነው ባጭሩ። እሺ ዘ ሜካኒዝምስ ፎር ስፒኪንግ ኤን ሂሪንግ አሁን ለምሳሌ እኔ ለእናንተ ይህንን ቪዲዮ ስሰራ ድምጹ እየተሰማኝ ነው አይደል እንጂ ዝም ብዬ ኢሜጁን ብቻ እያሳየዋችሁ አላልፍም። እሱስ ለምን ሆነ እንዴት ሆነ የሚለውን በማን ማወቅ ይቻላል በፊዚክስ ማወቅ ይቻላል። እሺ ሂሪንግ እናንተ አሁን ለምሳሌ እኔ ስናገር እናንተ ታዳምጡኛላችሁ እኔ እየተናገርኩ ነው። ስለዚህ ሁለት ኮንሰፕቶች how to speak and how to hear sound systems ሚለውን በምን ያጠኑታል በሳውንድ ሲስተም ያጠኑታል ማለት ወይም ደግሞ properties of sound characteristics of sound እያሉ በደንብ በሰፊው ዲቴል ይጠናሉ። እሺ the optical imaging system we call the eye አሁን ደግሞ እዚህ ጋር እንግዲህ ተፈጥሮን መረዳት ነው የፊዚክስ ዋና አላማውና የሰው ልጅ በአይቶ እንዴት ነው አይምሮ ላይ ኢሜጅ ሊፈጠር ምስል ሊፈጠር የሚችለው የሚለውን ይሄንም ኮንሰፕት በደንብ ያጠናሉ ነው። in this section some of the physics concepts within enlightening are briefly explained በጣም አሪፍ። እሺ እሺ physics of newtonian and mechanics and physics of newtonian mechanics and biology እሺ ዘ ኒውቶኒያን ሜካኒክስ ቴልሳስ how different animals and their body parts move አሁን ኒውቶኒያን ሜካኒክስ ስንል the study of motion እሺ ያ ማለት ምን ማለት ነው ማንኛውም መሬት ላይ ያለ ነገር ይንቀሳቀሳል ኮንሰፕት everything in the earth or in the universe is in motion ነው በቃ ኒውቶኒያን ሜካኒክስ እንደዚህ ነው ኮንክሉድ የሚያደርገው እንዴት ሆነ ለምን ሆነ እሱም ደግሞ በደም ኒውተን ዘስሪ ላውስ ኦፍ ሞሽን ላይ ስትገቡ በደንብ ትማሩታላችሁ። እንግዲህ 11ኛ ክፍል ተምራችሁት ሊሆን ይችላል አላቅሙ ወይ 10ኛ ክፍል ባሁኑ በአዲሱ መጽሐፍ ዘስሪ ላውስ ኦፍ ሞሽን ኒውተንስ ፈርስት ላው ሰከንድ ላው ሰርድ ላው ያለን ስናጠና እሱ በደንብ ኮንሰፕቱ ምንድነው አንደርስታንድ ታደርጉት አላችሁ ማለት ነው። ስለዚህ ኒውተናል ሜካኒክስ ቴልስ አስ how different animals in their body parts move even እጽዋት ራሱ ይንቀሳቀሳሉ ይላል ፊዚክስ። እንግዲህ እንዴት በትገታቸው እጽዋቶች የምንድነው እድገታቸውን ስካላ ቆሙ ስለደረስ ትንሽ ትንሽም ቢሆን በማይክሮ ሜትር ያክልም ቢሆን ቁመታቸው ከጨመረ ሳይዛቸው ከጨመረ ስለዚህ ምን ያደረጉ ነው ግሮዝ እድገት ያሳዩ ነው ይላናል። እሺ the combination of knowledge of physics and biology helps to explain how athletes
ran fast. Why is the fastest animal in the world? Cheetah runs fast. Yes, on. እንግዲህ ኒውተን አንድ መካኒክስ ስተዲስ አባውት ኦል አባውት ሞሽን ስለሆነ ስለ እንቅስቃሴ ነው የሚያጠናው ስንል ምን ለማለት ነው? እንግዲህ ዘ ኖሌጅ ኦፍ ዋት ፊዚክስ ኤንድ ባዮሎጂ አሁን የፊዚክስ እና የባዮሎጂ ማለት ስነ ህይወት ነው ታውቃላችሁ ትርጉሙ ስነ ህይወት በአማርኛ ስነ ህይወት ማለት ነው ስለ ባጭሩ ስለ ህይወት የሚያጠናው ባዮሎጂ ኢዝ ዘ ስተዲ ኦፍ ላይፍ በቃ ስለ ህይወት ብቻ ነው የሚያጠናው ህይወት ስላለው ነገር ብቻ ነው የሚያጠናው ማለት ነው ወይም ደግሞ ባዮሎጂ ኢዝ ዘ ስተዲ ኦፍ ሊቪንግ things በቃ ይሄ ሌላ ብዙም ዲፊኒሽን አያስፈልግ ሄልፕስ ቱ ኤክስፕሌን ሃው አትሌትስ ራን ፋስት አትሌቶች እንዴት ነው በፍጥነት የሚሮጡት እሺ ባለም ላይ በፍጥነት የሚታወቀው ቺታ ምን ነው እንሰሳ እንዴት ነው ፈጣን ሯጭ የሆነው የሚለውን ኮንሰፕት ፊዚስቶች እና ባዮሎጂስቶች ባንድ ላይ ያጠኑታል ነው እሺ ኒውተናን መካኒክስ ቴልስ አስ ዘ ቦዲ ኢዝ ኢን ስቴብል ኢኩሊብሪየም አንደር ዘ አክሽን ኦፍ ግራቪቲ ኢፍ ኢት ሴንተር ኦፍ ማስ ኢዝ ዳይሬክትሊ ኦቨር ኢትስ ቤዝ ኦፍ ሳፖርት ኢላ አሄ ኒውተንስ ፈርስት ላውን በመጠቀም ምናጠነው ምናቀው ኮንሰፕት ነው ኒውተናን መካኒክስ ቴልስ አስ ዘ ቦዲ ኢዝ ኢን ስቴብል ኢኩሊብሪየም አንድ አካል ስቴብል ኢኩሊብሪየም ላይ ነው ያለው ምንለው መቼ ነው አንደር ዘ አክሽን ኦፍ ዋት ግራቪቲ ኢፍ ኢትስ ሴንተር ኦፍ ማስ ኢዝ ዳይሬክትሊ ኦቨር ኢትስ ቤዝ ኦፍ ሳፖርት ሲሆን ነው ማለት ነው አንደር ዚስ ኮንዲሽን ዘ ሪአክሽን ፎርስ ኦፍ አት ዘ ቤዝ ኦፍ ዘ ሳፖርት ካንስልስ ዘ ፎርስ ኦፍ ግራቪቲ ኤንድ ዘ ቶርክ ፕሮዲዩስድ ባይ ኢት ስለዚህ አንደር ዚስ ኮንዲሽን አሁን አንድ ኦብጀክት ስቴብል ኢኩሊብሪየም ላይ ያለ ምንለው መቼ ነው under this condition the reaction force at the base of the support cancels the force of gravity and the torque produced by it ማለት ነው ባጭሩ እዚህ ጋር ያለ ኮንሰፕት ነው ይሄን እዚህ ጋር በደንብ ማየት እንችላለን ማለት if the center of mass is outside the base the torque produced by the weight tends to fall the body ይላል አሁን እዚህ ጋር center of mass ማለት የዚህ ልጅ center of massው እዚህ ጋር ነጭ ቆይ ከለሩን ቀይረውና ቢጫ ስለሆነ ቢጫ ስለደረበበት አይታይም እሺ አሁን ሴንተር ኦፍ ማሱ እዚህ ጋር ነው ያለ እሺ አሁን ስለዚህ ግራቪቴሽናል ፎርሱ ወዴት ነው ግራቪቴሽናል ፎርሱ ቶዋርድስ ነው አሁን እንደዚህ ነው የሚመጣ እሺ ከዛ ሴንተር ኦፍ ማሱ እዚህ ጋር አለ አይደል ከዛ ግራቪቴሽናል ፎርሱ እንደዚህ ይመጣል ከዛ ልክ ልጁ እዚህ ጋር ቆማል የራሱን የሆነ ፎር ምን አለው ኖርማል ፎርሱ ደግሞ አፕዋርድ እንደዚህ ይመጣ ማለት ስለዚህ ይሄ ኦብጀክት አት ስቴብል ነው ወይም ኢኩሊብሪየም ነው ብለን እናወራው ምንድነው ኖርማል ፎርሱ FN ምንለው ማለት ነው ኖርማል ፎርሱ ከዛ እዚህ ጋር ምን አለ ዌቱ ማስ ታይምስ ግራቪቲው ማለት ነው ማስ ታይምስ ግራቪቲ ስለዚህ ይሄ ኦብጀክት አት ኢኩሊብሪየም ነው ካልን መጀመሪያ ኦብጀክቱ መንቀሳቀስ የለበትም ብለን ነው ኮንሲደር ምናደርገው አሁን እየተንቀሳቀሰ አይደለም ምንድነው ያለ አት ረስት ቆሞ ነው ያለው ረፍታ ላይ ነው ያለ ስለዚህ እንደዛ ከሆነ ደግሞ ምን መሆን አለበት the two forces which is the normal force of the person and the weight of the person are in opposite direction so there is no motion in the y direction ምን ይሆናል ማለት ነው fy which is equal to ይቻላል ወይም ደግሞ acceleration in the y direction zero ነው ብለን ምን ይስ ብንል ስለዚህ zero ይሆናል ማለት ነው ያ ማለት ምን ማለት ነው normal force which is equal to the weight of the person so ይህ ኦብጀክት ምን ላይ ነው ያለ ብለን ኮንክሉድ እናደርጋለን አት ኢኩሊብሪየም ላይ ነው ያለ ብለን ኮንክሉድ እናደርጋለን ነው ማለት ነው እሺ a person falls when his center of gravity is displaced beyond the position of the feet yes አሁን አንድ ሰው ይወደቀ ምንለው አሁን ምንድነው ከነበረበት ባላንሱን ሳተ ባጭሩ ባላንሱን ሳተ ብለን እናወራለን ወይም ሲወድቁ ምናን በቅጽበት እና ያለ ምን ሲሆኑ ነው ሴንተር ኦፍ ግራቪቲያቸውን ሲስቱ ማለት ነው ያ ማለት a person falls አንድ ሰው ሊወድቅ የሚችለው ይለናል when his center of gravity is displaced beyond the position of the feet yes and the wider the base on which the body rests and the closer the center of gravity of it to the base the more stable it is that is more difficult it is to fall it ይላል አሁን the wider the base ቤዙ ሰፊ ከሆነ ምንጭ the body rest on የሆነ ሰው ያረፈበት ቤዝ ምን ከሆነ ሰፊ ከሆነ አዚሽ አሁን እዚህ ጋር ባጭሩ
እግሩ ሁለቱን እግሮቹን የዚህ ልጅ ሁለቱን እግሮቹን ማየት ነው። ቤዙ ቤዙ እግሩ የተቀመጠበት ቤዝ ምንድነው? ሰፊ ነው። መሬቱ ላይ ወለሉ ላይ ስታዩት ሰፊ ነው። ስለዚህ ባላንሱን የመጠበቅ ፕሮባቢሊቲው ምንድነው? በጣም ከፍተኛ ነው ማለት ነው። እዚህ ጋር ግን ስትመጡ በአንድ እግሩ ብቻ ያለ ቆመ ማለት ነው። ይሄው ምን አለ? ቤዙ ጠበበ ማለት ነው። እሺ ከዛ the wider the base on which the body rests the closer the center of gravity of it to the base the more stable it is that is the more difficult it is to fall it is when we can use our limbs to do different jobs can also be explained by Newtonian mechanics ilana is physics of fluid flow and biology out ስለ ባዮሎጂን ከፊዚክስ ጋር አንድ ላይ አድርገን ስናጠና ብዙ ኮንሰፕቶች አሉ። ስለዚህ እንዘ ፊዚክስ ኦፍ ፍሉድስ ፍሎ ኤንድ ባዮሎጂ ሚል ኮንሰፕት አለ። እሱንም እናያለን ማለት ነው። እሺ እቺን እንጨርስና ግን በሌላ ቪዲዮ እንገናኛለን ማለት ነው። እሺ ዘ ፊዚክስ ኦፍ ፍሉድ ፍሎ ላይክ ቪስኮሲቲ ኢኳሽን ኦፍ ኮንቲኒዩቲ ኤንድ ተርቡላንት ፍሎ ኢዝ ቬሪ ኢምፖርታንት ኢን አንደርስታንዲንግ ዘ ሰርኩሌሽን ኦፍ ብለድ ኤንድ ብለድ ፕሬሸር ኢን ዘ መልቲ cellular organisms ዚላ አሁን እዚህ ጋር ምን ነው እንደው ዘ ፊዚክስ ኦፍ ፍሉድ ፍሎ አሁን የ በፊዚክስ አሁን ፍሉድ ፍሎ 11ኛ ክፍል ተምራችሁታል ብዬ አስባለሁ። ፍሉድ ዳይናሚክስ ኤንድ ፍሉድ ስታቲክስ ብላችሁ 11ኛ ክፍል ተምራችኋል አይቼዋለሁ መጽሐፉ ቻፕተር 3 ላይ ይመስለኛል ካልተሳሳትኩ። ዘ ፊዚክስ ኦፍ ፍሉድ ፍሎ ላይክ ቪስኮሲቲ አሁን ቪስኮሲቲ ማለት የሶሊድ አሁን ሶሊድ ኦብጀክትስ ላይ ስናጠና ፍሪክሽን ብለን እናጠናለን። ፍሉድ ኦብጀክትስ ላይ ስናጠናው ደግሞ ቪስኮሲቲ ዝልግልግታ እንደማለት ነው። በአማርኛ ዝልግልግታ ምንለው አይነት ነገር ማለት ነው። ስለዚህ ዘ ኢኳሽን ኦፍ ኮንቲኒዩቲ አሁን ዘ ኢኳሽን ኦፍ ኮንቲኒዩቲ ማለት በርኖሊስ ኢኳሽን እና ኢኳሽን ኦፍ ኮንቲኒዩቲ ይለያያሉ። ግን ዘ ኢኳሽን ኦፍ ኮንቲኒዩቲ ማለት ኤሪያ ታይምስ ቬሎ ኤሪያ 1 v1 which is equal to area 2 v2 which is equal to area 3 b3 ያላችሁ የተማራችሁት ማለት ነው። እሺ ከዛ ተርቡላንት ፍሎ turbulent flow ማለት ምንም ማይረብሽ የሆነ ስቴብል የሆነ flow ቢኖር ማለት ነው። it is very important in understanding what እነዚህን ኮንሰፕቶች ማወቅ ምንን ለማወቅ ይጠቅማል ነው ባጭሩ። ይሄኛውን አሁን ስለ viscosity fluid flow equation of continuity and turbulent flow ብቻ አውቀን ዝም አንል። እሺ በደንብ ኮንሰፕቱን አንደርስታንድ ስናደርገው ወደ የት እንመጣለን ማለት ነው። the circulation of what blood አሁን ህይወት ባለው ነገር ላይ የደም ዝውውር እንዴት ይካሄዳል how blood flows on our bodies and also in animals ሚለውን እናያለን ማለት ነው። ከዛ blood pressure in the multicellular organisms እንደገና ደግሞ የደም blood pressure ማለት የደም ግፊት ነው ልንለው እንችላለን። ግን እሱ የሚካሄድ የሱን ኮንሰፕት ምናቀው በመንደ ላይ ነው ማወቅ የሚያስፈልገን multicellular organisms እንጂ unicellular organisms ላይ አላለንም። እንግዲህ soft bodied animals such as the sea anemone and the earthworm that lack of frame utilize Pascal's principle to produce body motion. አያችሁ አሁን እዚህ ጋር ለምሳሌ እነዚህ soft bodied animals አሁን ውሃ ውስጥ ላይ የሚኖሩ እንስሳት ማለት ነው ባቸው ለምሳሌ አንደኛው sea anemone ምንለው and the earthworm የመሬት ትል ምንለው ማለት that lack of a frame utilize Pascal's principle to produce body motion ይለናል። እሺ ሌላ physics of sound wave and biology ከሚለው ጀምረን በሌላ ቪዲዮ እንገናኛለን። ቪዲዮውን እስከመጨረሻው አይታችሁ ከወደዳችሁት ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሳብስክራይብ በማድረግ እንዲሁም ደግሞ ላይክ ሳታደርጉ ከሆነ ቪዲዮውን የጀመራችሁት ላይክ እያደረጋችሁ የተለያየ ሐሳብና አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ እያስቀመጣችሁ እላለሁ። አመሰግናለሁ። በፓርት 2 ቪዲዮ እንገናኛለን። እስከዛው ግን መልካም ጊዜ። ቻው።